ሰላም ቤተሰቦች ዛሬም በአዲስ ቪዲዮ ተገናኝተናል። ቪዲዮን ከመጀመራችን በፊት ሰብስክራይብ የደወል ምልክቱን መጫንና ላይክ ማድረግ እንዳይረሱ። አንድ ሰው በህልሙ የሚያየው ነገር ስለሱ የሚናገረው ነገር አለ። የመጀመሪያው አንድ ሰው ህልም ካየ በኋላ ህልሙን ድጋሚ የሚያስተውሰው ከሆነ ያ ነገር እውነትም ህልም አልነበረም ከመላእክት ወይም ደግሞ ከሰይጣን መልእክት ነበር። ታዲያ የህልማችን መልእክት ከሰይጣን ይሁን ወይም ደግሞ ከመላእክት እንዴት መለየት እንችላለን? እንደምትሉ መልስ አለኝ። በህልማችሁ ውስጥ ሰዓትን ያያችሁ ከሆነ ያ ነገር በጣም ከባድ ነገር ነው። ሰዓትን በህልም ውስጥ የማየት እድሉ በጣም ሬር ነው። እናም ይሄ ካጋጠማችሁ ይሄ መልእክት በሚያሳዝን ሁኔታ ከሰይጣን ነበር ማለት ነው። ካሊፎርኒያ ዩኒቨርሲቲ ባጠናው ጥናት መሰረት ከዓለማችን ህዝብ 90% የሚሆኑ ህዝቦች ህልማቸው ብላክ ኤንድ ዋይት ነው። እናም እንደጋጣሚ ሆኖ ህልማችሁ ከለርድ ከሆነ ደስ በሚሆን ሁኔታ መልእክቱ ከመላእክት ነበር ማለት ነው። ነገር ግን አንድ ሰው ህልሙ ብላክ ኤንድ ዋይት የሚሆንበት ቻንስ 98% ነው። አብዛኛው ሰው በህልሙ የሚያየው የሚያቀውን ሰው ነው። ቤተሰቦቹን፣ የፍቅር ጓደኛውን፣ ጓደኞቹን ብሎም ደግሞ ዘመዶቹን። ግን እንዳጋጣሚ ሆኖ የማያቀውን ሰው ወይም አዲስ እንግዳ የሆነ ፊት በህልሙ የሚያይ ከሆነ ያ ነገር መጥፎ ህልም ነበር ወይም ደግሞ ከሰይጣን መልእክት ነበር ማለት ነው። የሰው ልጅ ከሌሊቱ 8 ሰዓት እስከ 9 ሰዓት እጅግ በጣም ደካማ የሚሆንበት ሰዓት ነው። እናም በዚህ ሰዓት ተኝታችሁ ህልም በምታልሙበት ሰዓት ድንገት ከእንቅልፋችሁ ብንን ብላችሁ የምትነሱ ከሆነ የሆነ መጥፎ መንፈስ እናንተ ላይ ያፈጠጠ ነበር ማለት ነው። ሁለተኛው አንድ ሰው በቀን ውስጥ በጣም ብዙ ህልም የሚያይ ሰው ከሆነ እጅግ በጣም ክሬቲቭ የሆነ ሰው ነው የሚባለው። እናም ይሄን ጭንቅላታችሁን ተጠቀሙበት። የሀገሬ ሰው ህልም ገለባ ነው ይላል። ህልም እጅግ በጣም ጠቃሚ የሆነ ነገር ነው። ብዙዎቹ የዓለማችን ሰዎች በህልማቸው አይተው ለዓለማችን ያበረከቱት በጣም ትላልቅ ነገሮች አሉ። እንደ ምሳሌ ያህል ዲሜትሪክ ሜንድሊፍ በህልሙ ፔሬዲክቴብልን አይቶ ነበር። እናም ከዛ በኋላ ነው ለዓለማችን ፔሬዲክቴብልን ያስተዋወቀ። ሌላኛው ደግሞ ሌሪ ፔጅ ነው። ዘ አይዲያ ፎር ዘ ጎግል በህልሙ አይቶ ነው ያገኘው። ከዛም በኋላ ነው ጎግልን ያገኘው። ቤተሰቦች የዛሬው ቪዲዮ በዚሁ አልቋል። በቀጣይ በሌላ ቪዲዮ እስከምንገናኝ ሰብስክራይብ፣ ላይክ እንዲሁም ሼር በማድረግ ተባበሩኝ። የደውል ምልክቷንም መጫን እንዳይረሱ። ቤተሰብ ስለሆኑ እናመሰግናለን። ሰላም ሁኑ።